ተናስልን ተከብራችሁ ሕብር ሬዲዮ አድማጮች የለቱን ሕብር ሬዲዮ ዜናዎችና ሰማችኋለን ዜናውን እናሰማችሁን ያብተማሰፋና ተምሩ ገዳን በቅድሚያ ማረስተ ዜና የኦነግ ያልተጠበቀ መግለጫ አሜሪካን ጨምሮ የምራባን ጣልቃ ገብነት የሚቃወመው ሰልፍ ሴኔጋል ስለ ህዳሴው ግድብ መፍትሄ ያለይ ማለቷ ሁበርና ሊፍት መሳፈር ካውሮፕላን ጉዞ በላይ ነው መባል የኤርትራ ወታደሮች በቤንሻንጉልና ኦሮሚያም የመብት ጥሰት ይፈጽማሉ መባል ያሰተኛ የትምርት ማስረጃና አዲስ መጻፍ ምርቃት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ አቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር በማህበራዊ ገጹ ዛሬ የኤርትራ ወታደሮች በኦሮሚያና ቤንሻንጉል ክልልም የሰብአዊ መብት ጥሰት የሚል መግለጫ አወጣ። በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ አስተዳደርና የኤርትራ መንግስት ባደረጉት ስምምነት በኦሮሚያ የተለያዩ አካባቢዎች በቤንሻንጉል የኤርትራ ወታደሮች በትግራይ እንደሚደረገው የሰብአዊ መብት ጥሰት ሲል በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ በማህበራዊ ገጹ ባወጣው መግለጫ ገለጸ። ኦነግ ለመጀመሪያ ጊዜ የኤርትራ ወታደሮች በኦሮሚያና በቤንሻንጉል ክልል አሉ የሰብአዊ መብት ጥሰት እስራት ድብደባና ሴቶችን መድፈር ተፈጽሟል በማለት ዓለም አቀፉ ማህበረሰብና የአፍሪካ ህብረት ሊያውቅ ይገባል ሲል ጥሪ አቅርቧል። ኦነግ በዚህ መግለጫው የኢትዮጵያና የኤርትራ ምስጢራዊ ስምምነትን መሰረት አድርጎ በኦሮሚያና በቤንሻንጉል ክልል የኤርትራ ወታደሮች መንቀሳቀሳቸውን በኦሮሚያ ዞን ሆሮ ጉድሩ ቀለም ወለጋ ምራብ ወለጋ ጉጂ ቦረና መተከል አካባቢ በቤንሻንጉል ሲቪል ግድያዎች ዘረፋዎች በሲቪሎች ላይ ግድያ ዘረፋ ሴቶች መድፈር ዝርፊያዎች እንዲሁም ጉጂና ቦረና እስርና ድብደባ ጭምር እንዳለ ይፋ አድርጓል። የኦሮሞ ነጻነት ግንባር እስካሁን ድረስ የኤርትራ ወታደሮች በኦሮሚያና ቤንሻንጉል ክልል አሉ ብሎ መግለጫ ሰጥቶ የማያውቅ ሲሆን አሁን ለምን ዘግይቶ ይህን መግለጫ መስጠት እንዳስፈለገው በዝርዝር ያብራራው ነገር የለም። ትላንት ግንቦት 29 2021 ዓ.ም ተመረጥ በሆሮ ጉድሩ ዞን የኤርትራ ወታደሮች ጥቃት መፈጸማቸውን የአባይ ኮማ ወረዳ የስኳር ፋብሪካ ውስጥ የኤርትራ ወታደሮች የኦሮሚያና ቤንሻንጉል ህዝብ በጋራ የታጠቀ የኤርትራ ወታደሮች በአካባቢው እንዳሉ እናሳውቃለን የሚለው የኦነግ መግለጫ በአፍሪካ ቀንድና በኢትዮጵያ ሰላምና መረጋጋት ላይ ኤርትራ እንቅፋት እየፈጠረች መሆኑን ይጠቁማል። የኦሮሚያ ክልል የፌደራል መንግስትም ሆነ መከላከያ ሚኒስቴር በኦሮሚያና ቤንሻንጉል ክልል የኤርትራ ወታደሮች ይንቀሳቀሳሉ የሰብአዊ መብት ይጥሳሉ የሚለውን በተመለከተ የኦነግን መግለጫ መሰረት አድርገው የዜና አስቀጠናቀረበት ድረስ የሰጡት ምላሽ የለም። ይህ በእንዲህ እንዳለ በቤታቸው በቁም እስር ላይ ናቸው የሚባሉት የኦነጉ ሊቀመንበር አቶ ዳውድ ኢብሳ የዛሬውን መግለጫ አስመልክቶ ኃላፊነታቸው ምን ድረስ እንደሆነ ለጊዜው የታወቀ ነገር የለም። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያ በቅርቡ ለሞባይል ማስፋፊያ ያወጣችው ጨረታም ያሸነፈው የእንግሊዝ ኩባንያም ከኢትዮጵያ መንግስት ጋር አብሮ እንዳይሰራ የህወሓት ደጋፊዎች ጥሪ አቀረቡ። ኢትዮጵያ በአሜሪካና በቻይና መካከል ለሚደረገው የድንበር ተሻጋሪ ግጭት መረማመጃ መሆን እንደማትፈልግ ቤጂንግ ገለጸች። ኢትዮጵያ በቅርቡ ለቴሌኮም ኢንዱስትሪ ገበያም በሯን መክፈቷን ተከትሎ የአሜሪካ ድጋፍ ላለው ኩባንያም አሸናፊነቱን በመስጠትም የቻይና ኩባንያዎችም ከውድድር ውጪ ቢሆኑም ኢትዮጵያ ከቻይና ኩባንያዎች ጋር ያላት ግንኙነት ተጠናክሮ እንደሚቀጥል የደቡባዊ የቻይና ሞርኒንግ ፖስት ጋዜጣ ዘግቧል። የአሜሪካ የልማት ተቋም ዩኤስ ኢንተርናሽናል ዴቨሎፕመንት ፋይናንስ ኮርፖሬሽን እና የእንግሊዙ ሶቨርኒ ኢንቨስትመንት ፈንድ የተባሉት ለጋሽ ተቋማት ድጋፍ ያላቸው የእንግሊዙ ቮዳፎን፣ የኬንያው ሳፋሪኮም፣ የደቡብ አፍሪካው ቮዳኮም እና የጃፓኑ ሱሚቶ ኮርፖሬሽን የ850 ሚሊዮን የአሜሪካን ዶላር ጨረታ በማሸነፍ ለ15 ዓመታት ከአፍሪካ አህጉር በህዝብ ቁጥሯ ሁለተኛ በሆነችው ኢትዮጵያ ውስጥ የመስራት ውጥን ቢኖራቸውም የቻይና ኩባንያዎች ከውድድር ውጪ የመሆናቸው ጉዳይ ቅሬታ ቢኖርም ኢትዮጵያ በበኩሏም በሌለ ሀያላነቱ አገር በአሜሪካና በቻይና በሚደረጉት ድንበር ተሻጋሪ ጦርነቶች ውስጥ መግባት እንደማትፈልግና የንግድ በሩም ለሁለቱ አገራትም ለሁሉም እኩል ተከፋች መሆናቸውን መግለጿን የቻይናው ጋዜጣ በዘገባው ላይ ጠቅሶታል። ይህ በእንዲህ እንዳለ በኢትዮጵያ ቴሌኮም የሞባይል ማስፋፊያ ፕሮጀክት ውስጥ አሸናፊዎች ከሆኑት አንዱ የሆነው ቮዳፎን ኩባንያ እንቅስቃሴውን የተቃወሙ የህወሓት ደጋፊዎች በእንግሊዝ ሎንዶን ከተማ በመሰባሰብ ቅሬታቸውን አሰምተዋል። ቮዳፎን ኩባንያ ለደንበኞቹ በተመጣጣኝ ዋጋ አስተማማኝ አገልግሎት እንደሚሰጥ ኃላፊነት ያለው ኩባንያ መሆኑን እናውቃለን ያሉት ተቃዋሚዎቹ በተቃራኒው ሁሉም ገንዘብ ጤናማ ገንዘብ ባለመሆኑ ጠቅላይ ሚኒስትር አብይ አህመድም እንደዚሁም በህዝብ የተመረጡ ባለስልጣን ባለመሆናቸው ቮዳፎን የተገኘው ገንዘብ ለጦር መሳሪያ መግዣና ለተጨማሪ የዘር ማጥፊያ ሊያውሉት ይችላሉ የሚል አቋም እንዳላቸው በፖስተር መልክ ያሰራጩት የተቃውሞ መልእክትም ያመለክታል። አንዳንድ ወገኖች በበኩላቸው ኢትዮጵያ ውስጥም ከህወሓት ኢህአዴግ አስተዳደር ጨምሮም በይስሙላ ምርጫም በድምጽ ካርድ
ኮሮጆ ግልበጣ እንጂ በዲሞክራሲ አግባብ ስልጣን ያዘ መንግስትም አለመኖሩን በአጽንኦትም ይናገራሉ። ካለፈው ህዳር 4/2020 ኤሮፓ ቁጥጥር ጀምሮ በትግራይ ክልል ከተፈጠረው ግጭት የተነሳም የስልክ አገልግሎትን ጨምሮ በርካታ የልማት ተቋማቶችም ከስራ ውጪ ሆኗል የሚል ዓለም አቀፋዊ ወቀሳም ሲሰማ እንደቆየ አይዘነጋም። በአዲስ አበባና በተለያዩ ከተሞች አሜሪካን ጨምሮ የምዕራባውያንን ጣልቃ ገብነት የሚቃወም ሰላማዊ ሰልፍ ተደረገ። በባለስልጣናት ላይ ተጣለው የጉዞ እገዳ ጭምር ተወግዟል። የአሜሪካ ወቅቱ ፕሬዝዳንት ጆ ባይደን በዋይት ሃውስ በኩል ሮብ ምሽት ያወጡት መግለጫ ተከትሎ የኢትዮጵያ ገዢው ፓርቲ ብልጽግና የሁለት ቀን ያደረገውን ስብሰባ መሰረት አድርጎ ያወጣው መግለጫ አቋም የሚያንጸባርቅ ሰላማዊ ሰልፍ በገዢው ፓርቲ አስተባባሪነት በአዲስ አበባና በተለያዩ ከተሞች ተካሄደ። ዛሬ እሁድ በአዲስ አበባና በተለያዩ ጥቂት ከተሞች በተካሄደው የተቃውሞ ሰልፍ ላይ አሜሪካን ጨምሮ የውጭ ጣልቃ ገብነትን የሚተቹ ኢትዮጵያ በጥቅሟ ላይ አትደራደርም የሚሉና የሩሲያው ፕሬዝዳንት ቭላድሚር ፑቲንን የቱርክ ፕሬዝዳንት ኤርዶጋን ምስል ያለበት መፈክሮችን የያዙ በአዲስ አበባ ስታዲየም ቁጥራቸው ከ10,000 በላይ ሆናል የተባሉ ሰልፈኞች ተገኝተው ተቃውሟቸውን አሰምተዋል። ድምጻችን ለነጻነታችን በሚል መሪ መልእክት በአዲስ አበባ፣ በጋምቤላ፣ በአሶሳ፣ በድሬዳዋና ሐረር ሰልፉ ከተካሄደባቸው ከተሞች መካከል ይጠቀሳሉ። ከ10,000 በላይ ሰዎች በተገኙበት በአዲስ አበባ ስታዲየም በተደረገው ተቃውሞ ሰልፍ ላይ የከተማዋ ምክትል ከንቲባ ወይዘሮ አዳነች አቤቤ ተገኝተው ንግግር አድርገዋል። የእኛን መሪዎች እኛን መርጣለን፣ ድምጻችን ለነጻነታችንና ለሉዓላዊነታችን ከሚሉ ጀምሮ የተለያዩ የምዕራባውያን ጣልቃ ገብነትን የሚያጥላሉ መፈክሮች ቀርበዋል። ኢትዮጵያ በሞግዚት አትተዳደርም ከማለት አልፎ የምዕራባውያኑ ጥያቄ ከግድቡ ጋርና ከምርጫው ጋር የተያዘ አድርጎ ለማቅረብ ተሞክሯል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታና ሁለተኛ ዙር የውሃ ሙሌትን አስመልክቶ እየተፈጠሩ ያሉ ጫናዎች ናቸው ያሉት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በሀገራችን ጉዳይ ጣልቃ አትግቡ፣ እኛ ወጣቶች በሀገራችን ጉዳይ አንደራደርም፣ አባቶቻችን በነጻነት ያቆዩአትን ሀገር በእኛም ተከብራ ትቀጥላለች የሚሉ መልእክቶች ጭምር ተስተናግደዋል። እኛ ወጣቶች የሀገራችን ሉዓላዊነት እናስከብራለን፣ አሜሪካ በኢትዮጵያ ላይ የጣለችውን ማዕቀብ እንቃወማለን፣ የእኛን መሪዎች እኛን መርጣለን የሚሉ መልእክቶች የተስተጋቡበት በገዢው ፓርቲ አስተባባሪነት በተካሄደው በዚሁ ሰልፍ ላይ ወጣቶች ሀገራቸውን ላለማስደፈር የውጭ ኃይሎችን ጣልቃ ገብነት፣ የውስጥ ባንዳዎችን በጋራ መታገል ይገባቸዋል ሲሉ ወይዘሮ አዳነች አቤቤ ተናግረዋል። ኢትዮጵያ በጥቁር ህዝቦች ታሪክ ለውጭ ኃይሎች ተንበርክካ አታውቅም ያሉት ምክትል ከንቲባ አሁንም የውጭ ኃይሎች ጣልቃ ገብነት እንደማትቀበል እናስታውቃለን ብለዋል። በሽብርተኝነት ላይ የተሰማራን ኃይል እጅ መቁረጥ ዓለም አቀፋዊ ድጋፍ የሚሰጠው እንጂ በምንም መመዘኛ የሚነቀፍና የሚወገዝ ሊሆን አይችልም። አሜሪካና አጋሮቿ የዚህን ኃይል የጥፋት ጉዞና ተግባር በቅጡ ሳይረዱ በውስጣዊ ጉዳያችን ጭምር በመግባት የሚያስቀምጡት ቅድመ ሁኔታና የጉዞ ማዕቀብ በፍጹም ተቀባይነት የሌለው ብቻ ሳይሆን ቆም ብለው በማስተዋል ሊያርሙትና ሊያስተካክሉት የሚገባ ጉዳይ ነው። በሰልፉ ላይ የአሜሪካ መንግስት ጨምሮ የተወገዘ ሲሆን በሌላ በኩል የሩሲያው ፕሬዝዳንት ቭላድሚር ፑቲንና የቱርክ ፕሬዝዳንት ምስሎችን በመያዝ ድጋፋቸውን ሰልፈኞች ሰጥተዋል። በቤንሻንጉል፣ በአሶሳ፣ በድሬዳዋ፣ ሐረርና ጋምቤላ ተመሳሳይ ተቃውሞ ሰልፎች ተካሂደዋል። መንግስት ከእንዲህ ያለው ተቃውሞ ሰልፍ ይልቅ በተጠናከረ ዲፕሎማሲያዊ መንገድ የአሜሪካን ጥያቄ የሚቀበለውና የማይቀበለው ለይቶ በአግባቡ ምላሽ ሊሰጥ ይገባል የሚል አስተያየት ሰሞኑን ሲሰጥ እንደነበር ይታወሳል። ሕብር ሬዲዮ ከታይ መረጃ ምንጭ ነው። ምዕራብ አፍሪካዊቷ ሴኔጋል ከኢትዮጵያው የህዳሴ ግድብ የሁለተኛ ዙር የውሃ ሙሌት ጋር በተያዘም ተቃርኖ ውስጥ የገባችው ጎረቤት ሱዳንን የእኛን ተሞክሮ ተከተሉ አለቻትም። ከህዳሴው ግድብ ጋር በተያዘ በዲፕሎማሲያዊ ዘመቻ ላይ የተጠመዱትም የሱዳኗ የውጭ ጉዳይ ሚኒስትር ማርያም አልማህዲን የሴኔጋሉ ፕሬዚዳንት ማኪ ሳሊ ጋር ውይይት ማድረጋቸውን የገለጸው የአገሪቱ የውጭ ጉዳይ ሚኒስትርን የጠቀሰው ሱዳን ትሪቢዩን የአፍሪካ ህብረት ምክትል ፕሬዚዳንት የሆኑት የሴኔጋሉ ፕሬዚዳንት ማኪ ኢትዮጵያም ሱዳንና ግብፅም የሴኔጋል ወንዝ ተፋሰስ ልማትን ልምድ እንዲከተሉ ሐሳብ አቅርበውላቸዋልም ብሏል። እንደ መግለጫው ኮነም ሴኔጋል፣ ጊኒን፣ ማሊና ሞሪታኒያን ያጣመረው እንደ ፈረንጆቹ አቆጣጠር በ1972 የተቋቋመው የሴኔጋል ወንዝም ተፋሰስ አገራት ልማት አባል አገራቱም ከወንዙ እኩል አጠቃቀም፣ የጋራ ልማት፣ የጋራ ችግሮቻቸውን በጋራ በመፍታትና የትኛው አገር አብዝቶ ይጠቀም በሚሉ መሰል ጉዳዮች ዙሪያም ያተኩራል። ለህዳሴው ግድብ ወቅታዊና ዘላቂ መፍትሄ ነው የሚል ግምት ያላቸው የሴኔጋሉ ፕሬዝዳንት ማኪ
ጉዳዩን ለወቅቱ የአፍሪካ ህብረት ሊቀመንበር ለሆኑት የኮንጎ ፕሬዝዳንት ፊሊክስ ቲሲካዲ እንደሚያቀርቡላቸው ተናግረዋል ይላል የሱዳን የውጭ ጉዳይ ሚኒስትር መግለጫ። 1800 ኪሎ ሜትር ርዝማኔ ያለው በአፍሪካም በአባይ ወንዝና በኮንጎ ወንዝም ተበልጦ በርዝማኔው በሶስተኛ ደረጃ የሚገኘው የሴኔጋል ወንዝ በጋራ የሚጠቀሙት አራቱ ሀገራትም የውሃው አጠቃቀምን በተመለከተ አሳሪ ህግ ያላቸው ሲሆን በመካከላቸውም ችግር ቢፈጠር ችግሩም ከአባል ሀገራቱ አቅም በላይ ከሆነ ወደ አፍሪካ ህብረትና የዓለም አቀፍ ገላጋይ ፍርድ ቤት ይሄዳል ይላል። ከዚህም ያገሪቱ የጋራ ስምምነት ጋር በተያያዘ አራቱ ሀገራት እንደ ፈረንጆቹ አቆጣጥር በ1963ም ያቋቋሙት በነበረው ማህበር ጊኒ በፖለቲካዊ ተቃርኖ ሳቢያ ማህበሩን ለቃ በመውጣት የተቀሩትም ሶስቱ ሀገራት የሴኔጋል ወንዝ ተፋሰስ ልማትን ሲመሰርቱ ጊኒ ዳግም በ2006ም አውሮፓ አቆጣጥር ተቀላቅላለች። በአፍሪካ ሀገር ውስጥ በርካታ ህዝብ ያላቸው እንደ ኢትዮጵያና እንደ ግብጽም ሳይሆን ለ35 ሚሊዮን ነዋሪዎች ባላቸውና 12 ሚሊዮን ዜጎቻቸው የተፋሰሱ ቀጥተኛ ተጠቃሚ ያደረገው የሴኔጋል ወንዝ ተፋሰስም በርካታ ባለሙያዎች ዘንድም የመልካም የውሃ አጠቃቀም ተምሳሌት መሆኑን ስትራቴጂክ ፎርሳይት የተባለው ሐሳብ አፍላቂ ድርጅትም ይገልጻል። አብሮ መልማት የኢትዮጵያ የቆየ የውሃ አጠቃቀም ፖሊሲ ቢሆንም ግብጽ የተያዘችው የቀኝ ግዛት ዘመን የአንበሳ ድርሻ ለተቀምጥ ያቄና አሳሪ ህጎች ይተግበሩ ድርድሩም ከአፍሪካ ማዕቀፍ ውጪ የአሜሪካ የአውሮፓ ህብረትና የዓለም ባንክም ጣልቃ ገብነት ይሳተፉ ጉትጎታ የአፍሪካ ችግር በአፍሪካ በመትለው በኢትዮጵያ በኩል ተቀባይነት ማጣቱን መዘገባችን ይታወሳል። በመተከል ነዋሪዎች ዛሬም ስጋት ላይ ናቸው። የመከላከያ ሰራዊቱ ኮማንድ ፖስት እርምጃ እየወሰደ መሆኑን ገልጿል። የትላንትናው ግድያ እንዳይደገም ፈርተዋል። በቤንሻንጉል ክልል መተከል ዞን ድባጤ ወረዳ በትላንትናው ዕለት ባይዘርት ቀበሌ የጉምዝ ታጣቂዎች ፍሬው ረጋሳ የተባለ የ13 ዓመት ህፃን ከብት ከሚጠብቅበት ገለው ከብቶች ዘርፎ ሄዱ ሲሆን በተጨማሪ 16 የልዩ ኃይሎችና ሌሎች ግለሰቦች መግደላቸውን ተከትሎ የመከላከያ ሰራዊት ኮማንድ ፖስት እርምጃ ለመውሰዱ በነዋሪዎች ላይ ተጨማሪ ስጋት እየፈጠረ መሆኑን ዛሬ ከአካባቢው የሚወጡ መረጃዎች ገልጻሉ። የኮማንድ ፖስቱ ህይወታችንን ሊታደግ ካልቻለ ለመንግስት አልችልም ብሎ ኃላፊነቱን ያስረክብ፣ የታጠቃችሁትን መሳሪያ ለእኛ ስጡና ራሳችንን ጠብቅ የሚሉ ነዋሪዎች ቅሬታቸውን እያቀረቡ መሆኑና የጉምዝ ታጣቂዎች መጥተው ተጨማሪ ጥቃት ይፈጽማሉ የሚል ስጋት እንዳላቸው ተገልጿል። የአካባቢው ምንጮች እንደሚሉት ትላንት ከማሺ ዞን አጋሎ ሚጤ ወረዳ በአሻድሌ የሚደገፉ የጉምዝ ታጣቂዎች 16 የልዩ ኃይል አባላትን የገደሉ ሲሆን አቶ ቴድሮስ ፀሐይ የተባሉ ሰውም በሶስት ጥይት የመቱት ሲሆን በሞትና በህይወት መካከል በሆስፒታል እንደሚገኝ ገልጸዋል። መከላከያ የህፃኑን ሞትና በአካባቢው በልዩ ኃይል ላይ የተወሰደውን እርምጃም ተከትሎ ይህ ነው የሚባል የጸጥታ ጥበቃ እያደረገ ባለመሆኑ ተጨማሪ ጥቃት ይደርስብናል የሚል ስጋት አላቸው። በመተከል ዞን ግልገል በለስ ከተማም የተሃድሶ ስልጠና ሲሰጣቸው የነበሩ የጉምዝ ታጣቂዎች ትጥቅ አንፈታም በማለታቸው ተጨማሪ ትጥቅ ካልሰጣችሁን ጫካ እንገባለን የሚል ተቃውሞ አቅርበው ከኮማንድ ፖስቱ ኃላፊዎችና ስልጠና ሰጥተን አስመርቀናቸዋል ካሉት ጋር ለመግባባት መፈጠሩን እነዚሁ መረጃ ምንጮች ገልጸዋል። በዚህ ቀደም ህዝቡ በተደጋጋሚ በሌተናል ጀነራል አስራት ዲኔሮ የሚመራው ኮማንድ ፖስት ለታጣቂዎች ይወግናል፣ በአማራ ላይ ያነጣጠረውን ጥቃት በተዘዋዋሪ ይደግፋል፣ ከጥቃት ሸሽተው ከሞት አምልጠው የተፈናቀሉትን መልሼ ያሰፍራለሁ ብሎ መልሰው እንዳይሰፍሩ እንቅፋት ይፈጥራል በሚል ተቃውሞ አካባቢውን ለቆ እንዲወጣ ሰላማዊ ሰልፍ እስከ መደረግ መድረሱ ይታወሳል። የመከላከያ ሰራዊቱ በትላንትናው ዕለት የተደረገውን ግድያ ሆነ በዛሬው ዕለት የተነሳ ያለውን ስጋት በተመለከተ በይፋ የሰጠው መግለጫ የለም። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያና በአካባቢው አገራት መጪው የክረምት ወር ከተጠበቀው በላይ እርጥበት አየር ይዞ በመምጣቱ ለአርሶ አደሮችና ለአርብቶ አደሮች ወሳኝ ወቅት ይሆናል ተባለ። የምስራቅ አፍሪካ የበኝ የደን ልማት ተቋም ኢጋድ ባወጣው መረጃ ከፊታችን ሰኔ አንስቶ እስከ መስከረም ወር የሚዘልቀው የክረምት ወር በኢትዮጵያ፣ በሱዳን፣ በኡጋንዳና በደቡብ ሱዳን ከተጠበቀው በላይ እርጥበት አየር የሚከሰትበት ይሆናል ተብሎም ይጠበቃል። በአመዛኙ በምዕራብ ኢትዮጵያ፣ በደቡብና ምዕራብ ሱዳን፣ በደቡብ ኤርትራ፣ በሰሜናዊ ደቡብ ሱዳንና በኡጋንዳ ዘግይቶ ቢመጣም በምስራቅ ኢትዮጵያ፣ በሰሜን ኤርትራና በሰሜን ምስራቅ ሱዳን የሚጠበቀው የክረምት እርጥብ አዘል ወራት ለአርብቶ አደሮችና ለአርሶ አደሮች መልካም ዜና ነው ብሎታል። እንደ አየር ትንበያ ባለሙያዎች ግምት ከቀደመው ጊዜ በተሻለ ሁኔታ እርጥብ አየር ወደ አካባቢው የሚመጣ ሲሆን አገራቱም ቀደም ሲል ያገኙት ከነበረው 400 ሚሜ የዝናብ ጠብታ ከሰኔ እስከ መስከረም ወር ባሉት ጊዜያት ውስጥ በ15 ከመቶ አብላጫ ያገኛሉ ተብሎ ይጠበቃል። የእርጥብ አየር መበራከትም ለአርሶ አደሮችና ለአርብቶ አደሮች ጥሩ ዜና የመሆኑ ያህል አንዳንድ ውሃ ወለድና ተላላፊ የሆኑ በሽ
በሽታዎችም ሊከሰቱ ስለሚችሉ ኮሮናን ጨምሮ ተላላፊ በሽታዎችን ነክቶ መከላከል ተገቢ መሆኑንም ዘገባው አክሎ ገልጿል። በሶማሌ ክልል ከመራጮች ምዝገባ ጋር የሚነሱ ቅሬታዎችን ያጣራል የተባለው ኮሚቴ ሌላ ቅሬታ እየፈጠረ መሆኑን ከአካባቢው የሚወጡ መረጃዎች ገለጹ። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ አመዘጋገብ ሂደት ችግር አለባቸው ካላቸው ክልሎች አንዱ በሶማሌ ክልል ሲሆን የምርጫ አመዘጋገቡ ሂደት እንዲቋረጥ በታዘዘባቸውን የምርጫ ጣቢያዎች መሰረት አድርጎ ሁኔታውን የሚያጣራ ያላቸውን 7 አባላት የሚገኙበት ከተለያዩ ተቃዋሚ ፓርቲዎች የተውጣጣ ኮሚቴ የላከ ቢሆንም በብልጽግና ፓርቲ ቁጥጥር ስር ወድቋል የሚል ተቃውሞ ከአካባቢው የወጣ ይገኛል። የኮሚቴው አባላት ወደ ክልሉ ሲመጡ ለየትኞቹም የተቃዋሚ ፖለቲካ ፓርቲዎች ሳያሳውቁ የሶማሌ ብልጽግና ፓርቲ አመራሮችና እጩዎች ተቀብለው በራሳቸው መንገድ መረጃዎችን እየሰጧቸው ነው፣ ገለልተኝነታቸው ያጠራጥረናል የሚሉ ተቃውሞዎች ከአካባቢው መውጣት ጀምረዋል። የክልሉ ብልጽግና ፓርቲ በሀገር ሽማግሌዎች ስም ያደራጃቸውን በማነጋገር አለ የተባሉ ችግሮችና ቅሬታዎችን በአግባቡ አልተረዱም በሚል ተቃውሞ ከወዲሁ እየቀረበ ሲሆን ይህ ምርጫውን ተከትሎ ግጭት እንዳስነሳ ስጋት እንዳለ ተገልጿል። ሯኒ ቡድኑ ሚስጥር መጠበቅ ሲገባቸው ከተቃዋሚ ወገኖች ገፍተው ሄደው መረጃ የሰጧቸውን ጭምር በአደባባይ ሲናገሩ እንደነበር ከቅሬታ ጋር ገልጿል። ለብልጽግና ፓርቲ አላግባብ የተሰጡ የመራጮች ካርዶችን አስመልክቶ ምስክርነት ሊሰጥ የነበረ ወጣት የኮሚቴውን በአካባቢው መገኘት ተከትሎ መታሰሩን እነዚሁ ምንጮች ይገልጻሉ። ካርዶቹ አለበት የሚባል ቤትም ተበርብሮ የነበሩትና አስቀድመው ያለመራጮች የወጡት የመራጮች ካርድ በገዢው ፓርቲ እንዲወሰዱ መደረጉን እነዚሁ መረጃ ምንጮች አመልክተዋል። ኢትዮጵያ ብሔራዊ ምርጫ ቦርድ በሶማሌ ክልል የጥላከውን አጣሪ ኮሚቴ ምክንያት በማድረግ የሚቀርቡ ቅሬታዎችን በተመለከተ የሰጠው መግለጫ የለም። በሶማሌ ክልል ብቻ ሳይሆን የመራጮች ምዝገባ ችግር በብዛት የታየበት በኦሮሚያ ክልልና እንዲሁም በአዲስ አበባ ያሉትን ችግሮች በተመለከተ የምርጫ ቦርድ ተገቢውን እርምጃ ለመውሰዱ ተደጋግሞ አስወቅሶታል። የሕብር ሬዲዮ ዕለታዊ መረጃ ምንጭ ነው። በሕይወታችን ውስጥ ለተለያዩ የስኬት መሰላሎቻችን መወጣጫ በመሆን የሚረዱን ሰዎች ነበሩ፣ ወደፊትም ይኖራሉ። ሰሞኑን ከኡጋንዳው ታዋቂ የመከረሬ ዩኒቨርሲቲ በኢንዱስትሪያልና ኦርጋናይዜሽናል ስነልቦና ትምህርት በዲግሪ ማዕረግ የተመረቀው ኤድዋርድ ራዲ ለከፍተኛ ማዕረግ ያበቁት ሁለቱ የሴት አያቶቹን እቅፍ ድግፍ አድርጎ ለዚህ ስላደረሳችሁኝ ፈጣሪ እድሜ ይስጥልኝ ማለቱ የማህበራዊ ትስስር መረቦችን ከፍተኛ ትኩረትም ስቦም ተስተውሏል። ለጊዜው መንስኤው በውል ባልተገለጸ ምክንያት ገና የአንድ ዓመት ጨቅላ ሳለም ከወላጅ እናቱና ከወላጅ አባቱ ከደረሰበት መገፋት የተነሳም በሁለት ሴት አያቶቹ እቅፍ ውስጥ ለመውደቅ የተገደደው ኤድዋርድ ከእውቀቱ አምባ እንዳይርቅ ሲሉ በጉሊት ስራ ላይ የተሰማሩት ሴት አያቶቹ አንደኛይቷ አያቱ ከሰል ሽያጭ፣ ሌላይቷ አያቱ ከአትክልትና የምግብ ክፍሎች ችርቻሮ ከሚያገኙት ሽርፍራፊ ገንዘብ በማዋጣት ወደ ዩኒቨርሲቲ እንዲገባም አድርገውታል። ባሳለፍነው ሳምንት የከፍተኛ ትምህርቱን ያጠናቀቀው ዩኒቨርሲቲ ተመራቂው ኤድዋርድ አያቱ ከሚሸጡበት ጉሊት ድረስ በመጓዝ ከእግሮቹ በርከክ በማለት ውዳያቴ በችግር ጊዜም ከጎኔ ባለመለየታችሁ ፈጣሪ ያክብርልኝ በማለት ከአያቱ እግር ስር መንበርከኩ በርካታዎችን አስገርሟል፣ አስተዛዝኗል። ወጣቱ ኤድዋርድ በኑሮ ችግር ምክንያትም ከአንዴም ሁለቴ በትምህርት መውደቅ የገጠመው ቢሆንም ሁለቱ አያቶቹ በበኩላቸው አቅማቸው የፈቀደውን ድጋፍ ከማድረግም አልተቆጠቡም ነበር። ሁኔታውን የተረዱትም የትምህርት ቤቱ ዳይሬክተር ችግሩና እውቀቱን ከግንዛቤ ውስጥም በመክተትም ኤድዋርድ ወደ ቀጣዩ ክፍል እንዲያልፍም አድርገውታል። እርሶስ በሕይወት ዘመኖትም በገጠሙት ውጣ ውረድ ውስጥ ያለ አንዳች ችግር እንዲሻገሩ ካደረጎትም ወይም ሮል ሞዴል ናቸው ወይም ነች የሚሏቸው ሰው ይኖር ይሆን? ማንና ለምን? እንዴትስ? እስቲ ተነጋገሩበት። ገዢው ፓርቲ ካልመረጣችሁኝ ማዳበሪያ አታገኙም በማለት የተቃዋሚ እጩዎች ጭምር እንደሚያስፈራራና እንደሚያስር ተገለጸ። ብልጽግና ፓርቲ ወቀሳውን ለማስተባበል ሞክሯል። በዘንድሮ 6ኛ ሀገራዊ ምርጫ ይሳተፋሉ ተብለው ከሚጠበቁት ፓርቲዎች መካከል ከገዢው ብልጽግና ፓርቲና ኢዜማ ቀጥሎ በርካታ እጩዎችን ያስመዘገበው እናት ፓርቲ በተለያዩ የምርጫ ጣቢያዎች አሰባሰብኩ ያለውን መረጃ መሰረት አድርጎ ብልጽግና ፓርቲ ህዝቡ ካልመረጠው ማዳበሪያና ምርጥ ዘር እንደማያቀርብለት በማስፈራራት እጩዎችን ለእስርና እንግልት እየዳረገ ነው ሲል አስታውቋል። ፓርቲው አርብ ግንቦት 19 2013 ዓ.ም የሰጠውን መግለጫ መሰረት አድርጎ ሪፖርተር እንደዘገበው በበርካታ የአማራ፣ የደቡብ፣ የኦሮሚያ፣ የድሬዳዋ፣ የአዲስ አበባ፣ የቤንሻንጉል ጉምዝና ሀረር የምርጫ ክልሎች ብልጽግና ፓርቲ በፓርቲው አባላት ላይ ያደረሰውን በደሎች ለጋዜጠኞች ይፋ አድርገዋል። ብልጽግና ፓርቲ መራጮችን አምፖልን ካልመረጣችሁ ትታሰራላችሁ፣ ማዳበሪያና ምርጥ ዘር አታገኙም በማለት ማስፈራራት እያካሄደ ነው ሲሉ የፓርቲው ፕሬዚዳንት ዶክተር ሰይፈ ስላሴ አያሌው ተናግረዋል። በአማራ ክልል ኮሶበር ምርጫ ክልል ህዝቡ ብልጽግናን እንዲመርጥ በቃለ ጉባኤ ማስፈረም
የብልጽግና ምርጫ ምልክቱ ቤተ እምነት በር ላይ መለጠፍ እንጅባራል 12 ቀናት ምራጮች እንደመዘገቡ ከንቲባ ቦታ አልፈቀደም በማለት የምርጫ ጣቢያ እንዳይከፈት ተደርጓል ሲሉ አስረድተዋል። ሌላ በኩል በአማራ ክልል ዚገም ወረዳ በእናት ፓርቲ አባላት ላይ በሽጉጥ የመግደል ሙከራ በመድረግ በግምጃ ቤት ምርጫ ክልል የእናት ፓርቲ አባላት ቅስቀሳ ሲያደርጉ ሾፌሩን እስከረዳታቸው ለመንቀሳቀሳቸው ማለት ለስራት መዳረጋቸው እንዲሁም ብልጽግና ፓርቲ በትምርት ቤትና እምነት ተቋማት የምረጡን ቅስቀሳ ማድረጉን ይሄው ፓርቲ ይናገራል። የገጠር ሴፍቲነት ተጠቃሚዎችን ብልጽግና ካልመረጣችሁ ተሰረዛላችሁ የምርጫ ካርድ የሚሰጠው ለብልጽግና አባል ብቻ ነው በማለት ማስፈራራት ምርጫ ጣቢያ ካርድ ለማውጣት ሰዎች ሲሄዱ ብልጽግና ነው መምረጥ ያለባችሁ የተባሉ እንዲገደዱ መደረጉን ገልጸዋል። በተመሳሳይ ምርጫ ጣቢያ ካርድ ለማውጣት ሰዎች ሲሄዱ ብልጽግና ነው መምረጥ ያለባችሁ ያሉ ማስጨነቅ ካርዱን ወስደው ቀበሌ ጽፈት ቤት መቆለፍ ቤት ለቤት ይሄዱ ለሚፈልጉት ሰው ካርድ መስጠት በጎንደር አዘዞ ካርድ ያለ ምዝገባ ለብልጽግና ደጋፊዎች ለሆኑ ሲሰጡ እንደነበር ፕሬዝዳንቱ ገልጸዋል። በሌላ በኩል በደቡብ ክልል ጋሞ ዞን አርባ ምንጭና አካባቢው ካርድ የሚሰጠው ለብልጽግና ፓርቲ አባል ብቻ መሆኑን ሌላ የፓርቲ አባል አንሰጥም ይያሉ ማስፈራራት በወላይታ ቀበሌ ሊቀመንበር በቦታው ላይ ተቀምጦ ከብልጽግና ውጪ ብትመርጡ ነግሬያቸዋለሁ ማለት ሲያስፈራራ እንደነበር ሰዎችን በሰፈር በማደራጀት የራሳቸውን ምራጮች ብቻ እንዲወስዱ ማድረግ የሚሉ ክሶችን አቅርበዋል። እናት ፓርቲ በኦሮሚያ ክልል የተፈጸመውን ጥሰት በተመለከተ በዝርዝር አላስረዳም። ፓርቲው ያቀረበውን ክስ መሰረት አድርጎ የብልጽግና ፓርቲ የህዝብ ግንኙነትና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሩሶ በስልክ ለጋዜጣው በሰጡት ምላሽ ፓርቲያቸው ህዝቡን በማዳበሪያና በምርጥ ዘር እያስፈራራ ነው ተብሎ የቀረበው ክስ ፈጽሞ ሐሰት ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ ቀደም ሲል ህወሓት ኢህአዴግ ስልጣን ላይ በነበረበት ወቅት ምርጫን አስታኮ ተመሳሳይ እርምጃዎች ይወስድ እንደነበር ይታወሳል። በዘንድሮ ምርጫ በምርጫ እጩነት የሚወዳደሩ አንድ የኢዜማና አንድ የአብን እጩዎች ከፖለቲካ ተሳትፏቸው ጋር በተገናኘ በጥይት መገደላቸው ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። አሜሪካን ጨምሮ በዓለማችን ላይ ከአንድ ዓመት ጀምሮ የተከሰተው የኮቪድ-19 ወረርሽኝ በመጠኑ መቀነሱን ክትባት መሰራጨቱን ተከትሎ በርካታ ሰዎች ለማህበራዊ ኑሮና ለስራ በሚወጡበት በዚህ ወቅት የኡበርና የሊፍት አገልግሎቶች ዋጋ ከመቼውም ጊዜ በላይ ማሻቀቡ ተጠቃሚዎችን እያማረረ መምጣቱ ተዘገበ። የሚያሚ ግዛት ነዋሪ የሆነችው ዲቦራ ሊማ ሁለተኛውን የኮቪድ-19 ክትባትን በመቀበል ሰሞኑን ከጓደኞቿ ጋር ለመገናኘት የኡበር አገልግሎት በመደወል መደበኛ 5 ደቂቃ ብትጠብቅም ያለ ወትሮ 19 ደቂቃ ድረስ መጠበቅ ግድ ይላታል። ይህም ባልከፋም የ8 ዓመቷ ዲቦራም የትራንስፖርት ክፍያው በእጅጉ ጨምሮ የአንድ ወር በጀቷን በአጭር ጊዜ መጨረሷን በምሬትም ትናገራለች። በአንድ ወቅት ለደንበኞቹ ምቹና ተመጣጣኝ ዋጋ የሚያስከፍሉት የኡበርና የሊፍት የትራንስፖርት አገልግሎቶች በአሁኑ ጊዜ ከአውሮፕላን ትኬት የመቁረጥ ያህል እንዲወደዱ መደረጋቸው ደንበኞችን ማማረሩም አልቀረም። ተፎካካሪዎቹ ኡበርና ሊፍት ከደንበኞቻቸው የሚጠበቀው ክፍያ መጨመሩን ቢያምኑም መንስኤው ግን ምን እንደሆነ መግለጽም አልፈለጉም። ይሁን እንጂ ሪትከን የተባለው አጥኚ ድርጅት ባቀረበው ሰሞነኛ ጥናቱ ካለፈው ዓመት ጋር ሲነጻጸር በመጋቢት ወር የኡበር እና የሊፍት ክፍያ በ37% መጨመሩን ይኸውም ዋጋ ባለፈው በሚያዝያ ወር 40% ማሻቀቡን ታዝበናልም ይላል። እንደ አንዳንድ ተንታኞች ግምት ለዋጋ መጨመሩ መንስኤው በቂ ሰራተኛ ባለመኖሩም ኡበር እና ሊፍት ለሹፌሮች ደጎስ ያለ ገንዘብ ስለምንከፍል ነው የሚል ምክንያትም አላቸው ተብሏል። እነ ኡበር ሹፌሮችን በቋሚ ሰራተኝነት ያለመካተታቸው በራሱ ሹፌሮችን ለሙያውና ለአገልግሎትም በተገቢው መንገድም እንዲጓዙ ያለመደረጉ ሌላኛው ችግር ነውም ተብሏል። የአማራ ብሔራዊ ንቅናቄ አብንና ኢዜማ በተለያዩ የአማራ ክልል ከተሞች የምርጫ ቅስቀሳ አካሄዱ። የአማራ ብሔራዊ ንቅናቄ አብን በሰሜን ሸዋ ዞን ደብረ ብርሃን ከተማ ከደጋፊዎቹ ጋር ባካሄደው ውይይት በ6ኛው ሀገራዊ ምርጫ ተወዳድሮ ለማሸነፍ እየሰራ መሆኑን በዝግጅቱ ላይ የተገኙት የአብን ሊቀመንበር አቶ በለጠ ሞላና ምክትል ሊቀመንበር የሱፍ ኢብራሂም ገልጸዋል። አብን የአማራን ህዝብ ችግሮች ለይቶ የሚታገል ፓርቲ በመሆኑ ህዝቡ ከአብን ጎን በመቆም የአማራን ጥቅም ለማስከበር እንዲንቀሳቀስ ጥሪ አቅርበዋል። ለአማራ ህዝብ ብቻ የቆመ በማስመሰል ፓርቲውን ለማጥላላት መሞከር ተገቢ ያለመሆኑን የጠቀሰው አብን ለሁሉም ኢትዮጵያን መብት መከበር እንደሚሰራ አቶ በለጠ ሞላ ጨምረው ገልጸዋል። የአማራ ህዝብ ያልተሳተፈበትን ህገ መንግስት መሰረት አድርጎ አብን የሚሰጣቸውን ተደጋጋሚ አስተያየቶች መሰረት በማድረግ የቀረበለት ጥያቄ አብን በህገ መንግስት መሻሻል ላይ ግልጽ አቋም እንዳለው የምርጫ ቅስቀሳውን ለመሳተፍ ለመጡት ይፋ አድርጓል። የአማራ ህዝብ ባልተወከለበት ህገ መንግስት መሰረት በማድረግ ሲደርስበት የነበረውን ችግሮችና መከራዎችን ያስረዳው የአብን አመራር ህገ መንግስቱ እንዲሻሻል ያላሰለሰ ጥረትና ትግል እንደሚያደርግ ገልጿል። ይህ በእንዲህ እንዳለ አወዛጋቢ አስተያየታቸውን መሰረት አድርጎ ሰሞኑን ማስተባበያ ሲሰጡ የነበረው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ፕሮፌሰር ብርሃኑ ነጋ በተገኙበት ፓርቲያቸው በባህር ዳር በህዝባዊ ውይይት የምርጫ ቅስቀሳ አካሂዷል።
ብለዋል። በኢትዮጵያ ባሁን ወቅት ያለውን የውጭ ጫና በምርጫ ቀስቀሳው ወቅት ያብራራው ኢዜማ በሀገር ሉዓላዊነትና በኢትዮጵያ ጥቅም ዙሪያ እንደተደራደረም ሲል ተናግሯል። ኢዜማ ህዝብ የሚፈራ መንግስት እንዲመሰረት ይሰራል በማለት የፓርቲው መሪ ፕሮፌሰር ብራውን ነጋ የተናገሩ ሲሆን የኢዜማ ምክትል ሊቀመንበር ዶክተር ጫኔ ከበደ የሀገሪቱ ዘርፈ ብዙ ችግሮች የምርጫ ካርድ መፍቴ በመሆኑ በሐሳብ ላይ ተመሰረተ ምርጫ እንዲኖር ጥረት አድርጉ ሲሉ ለተሳታፊዎች ጥሪ አቅርበዋል። የፓርቲው የምርጫ ቀስቀሳ ሂደቶች ልዩነቶችን ከማንሳት ይልቅ ከዚህ ቀደም ዜጎች የምርጫ ካርድ እንዲያወጡ ማንቃት ላይ ያተኮረ እንደነበር የፓርቲው መሪ ጠቅሰው አሁን ላይ ያካሄዱ ያለው የምርጫ ቀስቀሳና ህዝባዊ ውይይቶች ፓርቲያቸው ከሌሎች ተፎካካሪ ፓርቲዎች ጋር ያለው ልዩነት የሚያሳይ ነው ብለዋል። ይህ በእንዲህ እንዳለ ፕሮፌሰር ብርሃኑ ነጋ አማራም ሆነ ሌላው መጤ ብለው የተናገሩት አስተያየትን ተከትሎ የሚቀርብባቸውን ወቀሳ በተገኙበት መድረክ ሁሉ ከተናገርኩት አግባብ ውጪ የተተረጎመ ነው በማለት ለማብራራት ሞክረዋል። በተያያዘ ዜና ምርጫ ቦርድ በምርጫው ለሚወዳደሩ ፓርቲዎች እንደ እጩ ብዛታቸውና በተለያዩ መስፈርቶች ካከፋፈለው ገንዘብ ውስጥ ከገዢው ፓርቲ ብልጽግና ቀጥሎ ኢዜማ ከፍተኛ ገንዘብ አግኝቷል። የሕብር ሬዲዮ የወቅታዊ መረጃ ምንጭ ነው። አንጋፋዋ ጋዜጠኛና ደራሲት ገነት አየለም አምስተኛ የስራ ውጤቷ የሆነው መጽሐፏን ለኢትዮጵያን አድናቂዎቿና አንባቢዎች አቀረበች። ከፈረንሳይኛ ቋንቋ ወደ አማርኛ ቋንቋ የተተረጎመው በኢትዮጵያ ተራሮች ቆይታ ቁጥር 2 የተሰኘው መጽሐፏን ታዋቂዋ ጋዜጠኛ ገነት አየለ አምበሴ ዛሬ በአዲስ አበባው ቦሌ ስካይ ላይት ሆቴል በርካታ አንጋፋና ታዋቂ ሰዎችና አድናቂዎቿ በታደሙበት መድረክ ላይ አስመርቃለች። ቀደም ሲል የቀድሞ የኢትዮጵያ ርዕሰ ብሔር ኮሎኔል መንግስቱ ኃይለ ማርያምን ወደ ዚምባብዌ ሐራሬ በመሻገር በኮሎኔል መንግስቱ የህይወት ታሪክ ዙሪያ ሁለት መጽሐፍቶችን ለአንባቢዎችና ለታሪክ ያቀረበችው ገነት የመጽሐፉ ዳሰሳ ስራ ላይ ፕሮፌሰር ፍቅሬ ቶሎሳም፣ ረዳት ፕሮፌሰር አበባው መላኩ፣ አንጋፋው ደራሲ ጋዜጠኛ አቶ አበራ ለማ፣ ጸሐፊ ተውኔትና ደራሲ አያልነ ሙላቱም፣ የኢሂድሪ ምክትል ጠቅላይ ሚኒስትር አቶ ፋሲካ ሲደልል የተሳተፉ ሲሆን ፈረንሳዩ ደራሲ አርኖ ሚሼል ዳቢ ዲ በዘመነ መሳፍንት የነበረውን አኗኗር የስልጣን ሽኩቻም በገለልተኛነትም አመለካከቱ በጥልቀትም የተጻፈው የታሪክ ቀመስ መጽሐፍ ሲሆን በቁጥር አንድና በቁጥር ሁለትም የተከፈለው የገነት በኢትዮጵያ ከፍተኛ ተራሮች ቆይታ የትርጓሜ መጽሐፍም ታሪክን ጠንቅቆ ለማወቅም ጉልህ ሚና ይኖረዋል የሚል ግምትም ተሰጥቶታል። የመጽሐፉን የምርቃትን በማብሰር ረገድም ጄኔራል ካሳዬ ጨመዳና አቶ ንጉሴ ጥላሁን የበኩላቸው ሚና የተጫወቱ መሆኑና ገጣሚ ኤፍሬም ስዩም፣ ገጣሚ ቤቴ ማርያም ስዩም ስራቸውን አቅርበዋል። ደራሲና ጋዜጠኛ ገነት አየለ አምበሴም በኢትዮጵያ ነጻ ፕሬስ ውስጥም የህትመት ባለቤት በመሆን አሻራ ከጣሉ ግንባር ቀደም እንስት ጋዜጠኞችም አንዷ መሆኗን ዘገባዎችም ይገልጻሉ። የከፍተኛ ትምህርትን ጥራት እቆጣጠራለሁ የሚለው ባለስልጣን በአስገዳጅ ሁኔታ የምሩቃንን የትምህርት ማስረጃ እውነተኛነት አጣራለሁ አለ። በኢትዮጵያ ሀሰተኛ የትምህርት ማስረጃ በህዝቡ ውስጥ ብቻ ሳይሆን በከፍተኛ ባለስልጣናት ደረጃ ከውጭ ሀገር እየገዙ ያመጣሉ የተባለ ሰፊ ወቀሳ በሚቀርብበት በዚህ ወቅት የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በማንኛውም የትምህርት መስክ ከፍተኛ ትምህርት ተቋማት ተመርቀው የትምህርት ማስረጃቸውን ህጋዊነት ሊያጣራና ሊያረጋግጥ መሆኑን ለመገናኛ ብዙሃን በሰጠው መግለጫ ገለጸ። ኤጀንሲው የትምህርት ማስረጃቸውን ህጋዊነት ሳያረጋግጡ በተለያዩ የስራ ዘርፍ ተሰማርተው የሚገኙ ምሩቃኖች አስገዳጅ በሆነ መልኩ የትምህርት ማስረጃቸው ህጋዊነት እንዲጣራና እንዲረጋገጥ ለማድረግ ጉዳዩ ይመለከታቸዋል ካላቸው አካላት ጋር በቅንጅት ለመስራት መዘጋጀቱን ይጠቅሳል። ምሩቃኑን ቀጣሪና የሙያ ፈቃድ የሚሰጡ አካላት፣ ወላጆች፣ ተማሪዎችና የሚመለከታቸው ሁሉ ህገወጥ የትምህርት ማስረጃን በመከላከል ሀገራዊ ኃላፊነታቸውን ይወጡ ሲል ኤጀንሲው ባወጣው በዚሁ መግለጫ ጠቁሟል። ይህ በእንዲህ እንዳለ ከዚህ ቀደም በተለያዩ አገሮች ከሚገኙ ተቋማት የኢትዮጵያ መንግስት ባለስልጣናት ሀሰተኛ የትምህርት ማስረጃዎችን መግዛታቸው፣ አንዳንዶችም በዩኒቨርሲቲ ሳይቀር በአስተማሪነትና በተለያዩ ኃላፊነቶች መገኘታቸው ከዚህ ቀደም መጠቀሱ ይታወሳል። ኤጀንሲው ከአገር ውጭ የሚመጡ የትምህርት ማስረጃዎችን ያጣራ በመግለጫው ላይ የጠቆመው ነገር የለም። በኢትዮጵያ ከህወሓት አገዛዝ ጀምሮ የአገሪቱ የትምህርት ጥራት ከጊዜ ወደ ጊዜ እያሽቆለቆለ ከመሄድ በተጨማሪ በገፍ ያለ ጥራት ከሚመረቁት ምሩቃን ባልተናነሰ ሁኔታ በሀሰተኛ የትምህርት ማስረጃ በተለያዩ ኃላፊነቶች ላይ የሚገኙ ቁጥራቸው ከጊዜ ወደ ጊዜ እየጨመረ እንደሚሄድ በተለያዩ ጊዜያቶች የወጡ ሪፖርቶች ይጠቅሳሉ። ኤጀንሲው ምን ያህል ሀሰተኛ ማስረጃ በአገሪቱ ውስጥ ይገኛል ብሎ እንደሚገምት በግልጽ ያሰፈረው ነገር የለም። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻል የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።